የመዳኒ ብቸኛ መንገድ የሆነ ላንተ ብቻ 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 ልትሄድ ነው የፈለከው? ተነስ ብድግ ተነስ። እግርን አስተካክል። ልቀቅ እግሩን። ተስተካክል። ቁም። የት ይዘው ልትሄድ ነው? 3 ቀን ነው የቀረው ልገለው። 3 ቀን ልትገለው? 3 ቀን። አንተን መዳቢ ማን ያደረገ? የፈጠረው እግዚአብሔር፣ የሚወስደው እግዚአብሔር። እግዚአብሔር ይገጽስ። ምን ያደረከው? በጨጓራ ካንሰርና በጉበት ጎድቼዋለሁ። ጨጓራ ካንሰር። ሌላስ? ጉበቱ አልቋል። ጉበቱ አልቋል። ክራንች አርጌዋለሁ። በካንተም ዲየት አርጌዋለሁ። ጭቅጨቃ። አንተ ክፉ ባይ የመጨረሻ ባንቾ ነውታ። ሄይ ሰይ መፈታቴን አውጅ ለጠላቴ ነግረዋል። መፈታቴ አውጃል። ለጠላቴ ነግረዋል። መፈታቴ አውጃል። ለጠላቴ ነግረዋል። መፈታቴ አውጃል። ለጠላቴ በበጉ ፊት እሆናለሁ። የድል ዜማ አዜማለሁ። በሕዝቡ ፊት አቁሞኛል። ራሴን በዘይት ቀብቶኛል። ክብሩ ዘንድ ይገባኛል። አሜን። የታለ እልልታው ጭብጨባው ለኢየሱስ የሚገባው ለከፈለው ዕዳችንን ለአዳናት ነፍሳችንን በሰማይ በምድር ምስጋና እሱ አምላካችን ነውና ጨለማውን ለገፈፈው ክብር ምስጋና ይድረሰው። የምንጠብቀው ተስፋችን ይክበርልን አምላካችን። መፈታቴን አውጃለሁ። መፈታቴን አውጃለሁ። ለጠላቴ ነግረዋለሁ። መፈታቴ ለጠላቴ መፈታቴን አውጃለሁ። ለጠላቴ ነግረዋለሁ። መፈታቴን አውጃለሁ። ለጠላቴ ነግረዋለሁ። መፈታቴ ለጠላቴ ነግረዋለሁ። መፈታቴ ለጠላቴ ነግረዋለሁ። መፈታቴ ለጠላቴ መፈታቴ አውጃለሁ። ለጠላቴ መፈታቴ ለጠላቴ መፈታቴ ለጠላቴ በበጉ ፊት እሆናለሁ። የድል ዜማን አዜማለሁ። በሕዝቡ ፊት ራሴን በዘይት ቀብቶኛል። አከብረው ዘንድ ይገባኛል። አሜን። የታለ እልልታው ጭብጨባው ለኢየሱስ የሚገባው ለከፈለው ዕዳችንን ለአዳናት ነፍሳችንን በሰማይ በምድር ምስጋና እሱ አምላካችን ነውና ጨለማውን ለገፈፈው ክብር ምስጋና ይድረሰው። የምንጠብቀው ተስፋችን ይክበርልን አምላካችን። ነግረዋለሁ። ፈታቴ ለጠላቴ መፈታቴ ለጠላቴ መፈታቴ ለከሳሼ መፈታቴ ለጠላቴ መፈታቴ ለጠላቴ መፈታቴ ለጠላቴ መፈታቴ ለጠላቴ ወንድሜ እግዚአብሔር እኮ እየፈወሰ ነው። እስቲ እግርን አንቀሳቅሰው። ልቀቁት፣ ልቀቁት። ና ወደዚህ ና። ተፈውሳል። አንቀሳቅስ
ለጠላቴ መፈታቴ ለጠላቴ መፈታቴ ለጠላቴ መፈታቴ ለጠላቴ መፈታቴ አውጃል ለጠላቴ መፈታቴ ለጠላቴ መፈታቴ ለጠላቴ ኢየሱሴ ባታየኝ ማን ነበረ ቢያየኝ ማን ነበረ ግራ ገብቶኝ ስንገላታ ደረስክልኝ የኔ ጌታ ማን ነበረ ማን ነበረ እነዚያ እጆች ይባረኩ እኔን አቅፈው ያሳደጉ አደረከኝ ሽቅርቅር ጠላት ይፈር ያቀርቅር ማን ነበረ መፈታቴን አውጃለሁ ለጠላቴ መፈታቴ ለጠላቴ መፈታቴን አውጃለሁ ለጠላቴ መፈታቴ ለጠላቴ እልልታችሁ ወጭጨው ለጠላቴ አውጃለሁ ለጠላቴ መፈታቴ ለጠላቴ መፈታቴ ለከሳሼ መፈታቴ ለጠላቴ መፈታቴ ለጠላቴ መፈታቴ ለጠላቴ በበጉ ፊት እሆናለሁ የድል ዜማን አዜማለሁ ሕዝቡ ፊት አቁሞኛል ራሴን በዘይት ቀብቶኛል አክብረው ዘንድ ይገባኛል አሜን የታለልን ሰው ጭብጨባው ለኢየሱስ የሚገባ ለከፈለው ዕዳችንን ለአዳናት ነፍሳችንን በሰማይ በምድር ምስጋና እሱ አምላካችን ነውና ጨለማውን ለገፈፈው ክብር ምስጋና ይድረሰው የምንጠብቀው ተስፋችን ይክበርን የመጨረሻ መፈታቴ ለጠላቴ መፈታቴ ለከሳሼ መፈታቴ አውጃለሁ ለጠላቴ መፈታቴ ለጠላቴ ቃሉን የሚያደርግ ደመናም ባላይ ሸለቆ ይሞል ለሰው ማይቻል እግዚአብሔር በአማረ እልልታ ለኢየሱስ ምስጋና ቃሉን የሚያደርግ ደመናም ባላይ ሸለቆ ይሞል ለሰው ማይቻል እኔስ ተስፋ አልቆርጥም ፍጹም አላፍርም ባዳነኝ ጌታ አይቻለሁና ባይ ያስጨነቀኝን ሲመታ ነገር ባይሞላ ባይሳካ ኢየሱስ ምን ይሳነዋል ከሞተው አንበሳ ሆድ ውስጥ ጣፋጭ ማር ያወጣል ጣፋጭ ማር ያወጣል በአማረ እልልታ ቃሉን የሚያደርግ በአማረ ቅኔ ቃሉን የሚያደርግ ደመናም በላይ ሸለቆ ለሰው ማይቻል እሺ ሰላም ላንተ ይሁን እግዚአብሔር ይመስገን ማን ልበል ስምህ ሳሙኤል ሳሙኤል ብሎ ህመም ሳይሆን ነብይነት ነው ያለው ሰላም ላንተ ይሁን አሜን ምንድነው የሚያምህ የጨጓራ እጢ ነው ተብሎ ወደ ካንሰር ዞረ ጉበትስ ጉበት አልቋል ተብሎ ሪፈር ሁሉ ሊጻፍ ነበር ወደ ውጭ የመጨረሻ መድኃኒት ተሰጥቶ ነው ያለው እና በዚህ በከዘራ ነበር የምትሄደው እግሬን ቀኝ እግሬን እንዳለ እዚህ እስከ ጎን አጥንቴ ድረስ
በቃ አንጠልጥዬ ነው ምራመድ አንጠልጥለ ነው የምትራመደው እስቲ አሁን ረገጥ አርግ እስቲ 1 2 3 1 2 አረ ልልታ የቆመው ባህር ያኔ አሳልፎኝ ነበር ዛሬ ደግሞ ሌላው ቢገበኝ በየተራ ቢሰለፍብኝ አይኔን ማንከራተቱን ትቼ ልምታ ከበሮዬን አንስቼ የሰልፉ ጌታ ከኔ ጋር ነው ዛሬም ጠላቴን ሊያዋርደው ይዤ የቆመውን ባህር ያኔ አሳልፎኝ ነበር ዛሬም ደግሞ ሌላው ቢገጥመኝ በየተራ ቢሰለፍብኝ አይኔን ማንከራተቱን ትቼ ልምታ ከበሮዬን አንስቼ የሰልፉ ጌታ ከኔ ጋር ነው ዛሬም ጠላቴን ሊያዋርደው ያሻገረኝ ጌታ ያኔ ትናንት አይሰማም ያኔ ትናንቱን አሁንም ይሠራል ያን ኃይሉን ሳምን በእውነት ላመልከው ከልቤ ስነሳ ሁሉን አማመልከው የይሁዳ አንበሳ የታለ እንግዲህማ ወስኗል ልቤ እንግዲህማ ምንም ላይ ሰጋ ጌታ ኢየሱስ ያለ ከኔ ጋር ከእንግዲህማ ሌላውን አልሰማም ከንቱ ነውና እዘምራለሁ ለሱ ምስጋና ከልቤ ለሱ ምስጋና ከልቤ ኢየሱስ ጌታ ነው ኢየሱስ ማዘር አቤት ሰላም ለርሶ ይሁን አሜን ምኖት ነው ሳሙኤል ታመመው ምኖት ነው ልጆት ነው ወንድ ልጅ አንድ ነው አለኝ አንድ ወንድ ልጅ የመንግስት ሰራተኛ ነው አስተማሪ ነው ያስተምራል እና እንዴት ሆነ በቃ ከሐምሌ ወር ለወንጌል ስርጭት ወደ መቀሌ ሄጄ ነበረ ከህብረት ጋር ከዛ እስኪመጣ እኔ በሶስተኛ ቀን ታመመ እና ከዛ ዩኒቨርሲቲ ነው የሚማረው የሰመር ስለዚህ ሲመጣ ማንሚነዋል ከስሏል ከዛ በኋላ ወላይታ ክርስቲያን ሆስፒታል ሄደ ታከመ ብዙ ጊዜ ነው ያው የተባለ ሁሉ ጮጋራ አልቋል ጉበት አልቋል ተባለ ብዙ አልቋል ጨጓራ እጢ ያለው ተብሎ ብዙ ደግሞ የሚገርማችሁ እኔ እድሜ ልክ የማላውቀው በልብ ነው የሚሰጡት መርፌ በልብ ላይ ነው መርፌ የሚሰጡት በልብ ነው የሚሰጡት የጮጋራውን ከዛ ደግሞ የጉበቱን በሽንጥ ነው በዚህ በሁለቱ ሽንጥ ነው እና ከዛ በቃ ይሄ አራተኛ ወር ነው እግሩ መሄድ አቃተው ከመርፌ በቀደም በጨረር ሲመቱ ነው ደግሞ እግሩን ስንኩል ሆኖ የቀረው በጨረር እንደገና ሲጠቀሙ በእግሩ ተመታ እንደገና እግሩማ ጤነኛ ነበር እንደዛ አደረጉ በጨረር ሲነካ ነርቮቹን አበላሹ ዛሬ የናዝሬቱ ኢየሱስ ምን አረገለት የናዝሬቱ ኢየሱስ የሚባለው ሁሉን የሚችለው ጌታ የናዝሬቱ ኢየሱስ ምን አደረገለት አሁን አደረገ ቆሞ ሲሄድ አየውኝ አይኖት እያየ ቆሞ ተራመደ ተፈወሰ ቆሞ እሺ ክብር ለእግዚአብሔር ይሁን ሳሙኤል አቤት እንኳን ደስ ያለ እግዚአብሔር ይመስገን በልብ ላይ መርፌ ይሰጥ ነበር በቀኝና በግራ
በቀኝና በግራ መርፌ ተሰክቶ በሱ ነበር የሚሰጠኝ። የሚገርም ነገር ነው። ኦ ማይ ጋድ አየኔ ጌታ በጣም የሚገርም። በዚህ እንደገና በሁለት ጭኑ ላይ ይሰጣል። በሽንጤም እንደገና በሁለቱም ሽንጤ ይሰጠኛል። እሱ ደግሞ ይሰጣል። አሁን የናዝሬቱ ኢየሱስ ፈወሰ። ምን ትለዋለህ ይሄን ጌታ? ቃላት የለኝም የምለው ቃላት የለኝም። እንኳን የሳሙኤል እናት እንኳን ሳሙኤልም የሳሙኤልም ዘመዶች እንኳን ደስ አላችሁ። ቶግራስ ሰከማንታ አንድ ሰው ከእስራት ሲወጣ ያለው ግባ። አሁን በዚህ በኩል አማረ ከኋላ ዞር ብለ ጨብጣት። እስኪ ከኋላ ያለችው ባዩሽ ተነሺ። ይሰማሻል? አዎ ይሰማል። ጎሳዬ ማን ነው? አባቴ ነው። በአባቴ ዘር መካከል ያለ የመንፈስ አስራር አለ አለ። ባዩሽ የማስም ነው? የኔ ስም ነው። ያንቺ ስም ነው። ሁላችሁም በቤተሰብ መካከል ታስራቸዋል። በዘራችሁ መካከል እስራት አለ። ሲታረድለት የነበረ የቆየ መንፈስ አለ አለው አይደለም? አለ። ማኒናት ሲያማንታ ደም ሲረጭ አየሁኝ። አንቺ ራስሽ በስቃይ ውስጥ ነው ያለሽው። በጭንቀት ውስጥ ነው ያለሽው። ጭንቅላቷ በገመድ ታስሮ፣ እጇ ታስሮ፣ ሁለንተኗ ታስሮ፣ እንቅልፍ በትክክል አትተኝም፣ ትሰቃያለሽ። ሁሉ ነገር ያንቺ ነገር ይጨነግፋል። ትጀምሪያለሽ፣ ይጨነግፋል። ሁሉ ነገር ይበላሻል። ዛሬ እግዚአብሔር ሰው በስሜ ይጥራኝ ይናገረኝ ብለሽ ነው የመጣሽው። ዘርጊው እጅሽን። አሁን መቅለጥ ይጀምራል። መቅለጥ ይጀምራል። ሁለት እጅሽን ዘርጊው። ይውልኝ አንተ አውሬ ያው ቀለጠ በልጩና አንተ ክፉ ምን ልታረጋን ነው? ተናገር። ዘመናው ማሰቃየት ነው ፈልገው። ማሰቃየት? ሌላስ? ማሰቃየት። ምን አረካት? ሌላ ደስታ የላትም። እሺ እንቅልፍ የላትም። እሺ አንተ ነህ ደስታዋን የነጠቅከው። ዘመኗ ሁሉ ደስተኛ አይደለችም። በአንተ ምክንያት ነው። ላሰቃያት አትፈልግም። ዛሬ ደግሞ እኔ በመንፈስ ቅዱስ ላሰቃይ መጥቼብሃለሁ። ላሰቃይ መጣሁ በኢየሱስ ክርስቶስ ስምና ስልጣን። በል ጩና፣ 3 ጊዜ ጩና። ውጣ
የመጨረሻ ሂድ። ተነሽ ቁሚ፣ ተነሽ ቁሚ። ዘሮቻችሁን ያሰረ መንፈስ አለ። ሰላም ላንቺ ይሁን። አሜን። አሁን ቀለለሽ? ደስ አለሽ? ባዩሽ? አሜን። ልጅ ታውቂዋለሽ? እዚህ ጋር ንኪ፣ ውስጡ እስቲ በእጅሽ ንኪ። እዚህ ጋር እዚህ ጋር ተነሳ አንተ። ምንሽ ነው እሱ? ወንድሜ ነው። ወንድሜ ነው። እኔ እነዚህ ሰዎች አላቃቸውም። እግዚአብሔር ግን አሁን ሙልጭ አድርጎ ይፈታቸዋል። አሜን። ኢየሱስ ሁሌ እለዋለሁ፣ ኢየሱስ ወንድሞቼ ነው። ድግም ተደግሟል። ድግም ተደግሟል። ቴዲ በሚል ስም ወንድሜ ነው። ወንድሜ ነው። ወይኔ አሁን ተደግሟል። ወንድሞቼ ተይዘዋል። ወይኔ ዘሮቻችሁ ላይ እንዳይሰሩ ሰው እንዳይሆኑ እድላቸውን የነጠቀ ተይዘዋል። ወይኔ ሃሌሉያ። ኢየሱስ ተናገረኝ ብዬ አልቅሻለሁ። ወይኔ ኢየሱስ ግባ ቤቴ። ኢየሱስ እባክህ ቤተሰቤን አውርሰኝ። እስቲ ወደ እሱ አስጠጋልኝ። ወይኔ ኢየሱስ ባዩሽ ይፈውስ ጌታ ይፈውሳቸው ወንድሞቼን። አንዱም የተያዘ ነው። ወይኔ ቤተሰብ መርገም ነው። ዛሬ እርግማን ይሰበራል። ለእሱ አስጠጋለት። ብዙ ነገር ታስሯል። ብዙ ነገር ተይዟል። ማን ነው ስምህ? ቴድሮስ። ቴዲ መረብ ውስጥ አየዋለሁ። ከመረብ ውስጥ ሴፍ መጥቶ እያወጣው አያለሁ። የቤተሰብ እንቆቅልሽ ይገባቸዋል። ቤተሰብ ሁሉ ሲታሰር ዛሬ እንዲህ ይለኛል ጌታ፣ እናንተን ብቻ ሳይሆን ቤተሰቦቻችሁን ነፃ ያወጣል። ጌታ ምስክሬ ነው። ቤተሰቦች ዛሬ እናንተ ብቻ አይደላችሁም። ምናልባት ፎቶ አልያዛችሁም ይሆናል። ዘሮቻችሁ ላይ የሚገባ እሳት ይመጣል። ማናማታ ሳካባሮ ሌላ ነገር አይደለም ነፍሴን የሚያረካት አምላኮ አንተናና በመንገኘት እርካት ሌላ ነገር አይደለም። ንገሩት ለጌታ ነፍሴን የሚያረካት አምላክ ሆይ አንተናና በመገኘት እርካት በመገኘት እርካት በመገኘት እርካት በመገኘት እርካት በመገኘት እርካት አንዳንዶች ገንዘብ ይላሉ፣ አንዳንዶች ዝና ይላሉ፣ አንዳንዶች ዘመድ ይላሉ፣ አንዳንዶች እውቀት ይላሉ። እኔ ግን እርግጠኛ ነኝ አንተው ነህ የምትመቸኝ። ኧረ እኔ እርግጠኛ ነኝ አንተው ነህ የምትመቸኝ። ቴዲ አቤት። ሁሉ ነገር ተይዟል። እውነት ነው። ትጀምራለህ፣ አንድ ነገር አይሳካም። እውነት ነው። እውነት ትጀምራለህ፣ አይሳካም። እውነት ነው። ከዚህ የተነሳ ህይወት እንቆቅልሽ ሆኖብሃል። እውነት ነው። በጣም የቤታችሁ እንቆቅልሽ ብቻ ነው። በጣም ላይፍ ከዚህ የተነሳ ሞት ብቻ ነው እንጂ የሚያምርህ
ሌላ ነገር አያምርህ። እውነት ነው። በትክክል የኛ ነገር ምንድነው? ማን ነው የሚፈታው ትላለህ? እውነት ነው። የእናንተን ነገር አለ የኔ ጌታ መንፈሴ ይፈታዋል አለ። አሜን። መንፈስ ቅዱስ ሆሊ ጎስት የእናንተን ነገር ማን ነው የኛን ነገር የሚፈታው? ገንዘብ አይደለም፣ ብርታት አይደለም፣ የሰው ኃይል አይደለም። በቤታችሁ በጥሩ ሁኔታ ትነሱና ግን ነገራችሁ ይሰበራል። ዛሬ ግን የጠላት ኃይል ሲሰባበራሉ። ዘርጋው እጄ ዳስኬላ ታንታ ጃኖሲ ጋማንታ የሙታን መንፈስ ጨፍሮ አይለ ለቆ ይሄዳል። ቴድሮስ ላይ በስሙ የተረገመ ድግምት ቅድም ሴፍ ነበር የማየው አይደለ? እንደ መረብ ቀዶ ሲያወጣው አሁን ደግሞ ከላዩ ላይ ዘንዶ ሲወድቅ አየሁኝ። ሌላ ነገር አይደለም ነፍሴን የሚያረካት አምላኮ ያንተናና በመገኘት የእግዚአብሔር መንፈስ የሚናገረኝ አንድ ነገር ነው። ትፈራለህ ራሱ በጣም ነው የምትፈራው። ስትወጣም ስትገባም አንተ ስትታይ ረጅም ሰውነት ያለ ግን ትፈራለህ፣ ትጨነቃለህ። እግዚአብሔር እንደዚህ ይልሃል፣ ሰላሜን ሰጥቼሃለሁ። አሜን። የተወሰደብህን ሰላም መልሻለሁ። አሜን። ከዚህ በኋላ በጤና ትወጣለህ፣ በጤና ትገባለህ ይላል። አሜን። ሌላ አንድ ወንድ ከእናንተ ቤተሰብ ሲፈወስ አያለሁኝ። አሜን። አስጠጋላት ሲፈወስ ማቶሴ ለብራታስ አንቺ የምታለቅሽለት የምትጮሂለት ፓወር ናሳጋርታ ቤታችሁ ሳት ሲገባ ያለ አረ ለእግዚአብሔር ክብር፣ ለእግዚአብሔር ክብር። ኢየሱስ አሜን አሜን። ኢየሱስ ድረስልኝ ብያለሁ። አቅም የለኝም እኮ ጌታ ሆይ፣ ገንዘብ የለኝም። እግዚአብሔር የሚገለባበት ሴፍ ያለው የሚገለባበት ሴፍ ያለው ያ ሴፍ እየሄደ ሰዎችን እየፈታ ያለው እየፈታ ያለው አንድ እናት አሉ ለቤተሰቦቻቸው የሚጸልዩ ከሀገር ውጪም ቤተሰብ አላቸው። ልጅ አያለው እያለቀሱ የሚጮሁ አያለው። እሺ እዛ ጋር እጇን ታነሳለች ልጅ። የሚገርመው ነገር ላንቺም ይሆንልሻል። ግን እዛው ጋር አያለው እዛው ጋር ስም ይሰጠኛል። ስሙ እንደዚሁ በአፍ የሚጠራ አይደለም። እኔ አሁን እንደምሳሌ ልንገራችሁ። ስንት ኪሎ ነው? 50 ኪሎ ምናምን ስንት ኪሎ? 40 ኪሎ 100 ኪሎ ሚዛን የሚል ስም አንድ እናት እንኳን ተነሱ ማዘር ሌላ ነገር አይደለም ሚዛን ጋር አይደለም እዛ ጋር ነፍሴን የሚያረካት አምላክ ሆይ አንተናና እዛው ጋር ነው ያየሁት። ለዚህ ነው ማን ነው ስሞት? ሚዛን ኢየሱስ የምለው ለጥያቄ መልስ የሆነው ልቤ ያረፈበት ምወደው እፎይ የምልበት እሱ ነው። ኢየሱስ የምለው የጥያቄ መልስ የሆነው እሺ እትዬ ሚዛን ይሰማዎታል? ለቅሶ አያለሁኝ። ሐዘን ብቻ ያለቅሶ አያለሁኝ። እግዚአብሔርን እየጠየቁት ነው። ብዙ ነገር እመለከታለሁ በመንፈሴ ብዙ እስራት እመለከታለሁኝ። የሰማይ አምላክ የእግዚአብሔር መንፈስ ይናገረኛል። ከርስ እርግማን አለ በቤታችሁ ላይ
ያርግማን ሲሰባበር የርሶን እንባ ከዳመና ውስጥ እጅ መጥቶ በነጭ ፎጣ ሲጠርገው አያለሁ። ማይኬላ ዶንቶስ ሲክራታስ እግዚአብሔር መንፈስ እንዲህ እየገሰገሰ ያለው ከሀገር ውጪ ሁሉ አያለሁ። ከኢትዮጵያ ውጪ ሀገር ውስጥ ነው ማየው። ካናዳ ማኮልቶ ፍራንታሲ ጄሲካ ባዲንታስ ሰክራታስ እግዚአብሔር ይንካው። መንፈስ ቅዱስ ይንካው። አሜን። መንፈስ ቅዱስ ይንካው። የሰማይ አምላክ የእግዚአብሔር መንፈስ እጅ መጥቶ እንዳለ ሲሰባብር እና ሙሉ ለሙሉ ነፃ ሲወጣ ያለው ሌላም ሴት አያለው። አንዲት ሴት አያለው በመንፈሴ ማርዶግራሲ ካቬንጀሲ የሰማይ አምላክ የእግዚአብሔር መንፈስ ቤተሰቦችሽን ጠቅላላ ወደ አንቺ ቤተሰብ እየገባ ሲዳሰስ መለከታለሁ። ከዚህ በኋላ ለቅሶ አይሆንም፣ ከዚህ በኋላ እንባ አይሆንም፣ ከዚህ በኋላ ጨዋታ አይሆንም ይለኛል። እንደገና ደግሞ የእርግማን የሐሽሽ መንፈስ ይመታ ያለው። አሜን። እሱ ነው የሚሰራው። የሐሽሽ አያለው። እሱ ነው የሚሰራው። በሱ ነው የታሰረው። ስምንት ዓመት አስረዋል። 8 ዓመት አስረዋል። እሱ ራሱ በዚህ በክንዱ ላይ በመርፌ ሐሽሽ ሲሰጠው ያለው ይወስዳል። እሱ ራሱ ይነግዳል፣ ይሰራል። ነገር ግን እንዳለ ብላክ ሊስት ውስጥ ካናዳ ሀገር ገብቶ ነው የማየው። በጣም ነገሩ ሁሉ ተበላሽቷል። የሰማይ አምላክ እግዚአብሔር ሲፈታው አየው። አሜን። ታስሯል በካናዳ ሀገር። ነገር ግን ይሄ ነገር ሁሉ ነፃ ሲወጣ አየው። ካላባንታ እሰይ። ክብር ለእግዚአብሔር ይሁን። ብድግ አድርጎት ፎቶውን። ዛሬ ፋሚሊ ላይ እየመጣ ነው የእግዚአብሔር መንፈስ። እርግማን ሲሰብር እንደ አመድ ሲበተን ያለው ማይካ ሎቶ ቬንታ ሪካ ጄና ማሶ ኮሞንቶ እስቲ አይኖትን ይጨፍኑ። የሰማይ አምላክ እግዚአብሔር በቃ ወደ ቤትሽ ገብቻለሁ ይላል። ለረጅም ዓመት አልቀሰሻል። 30 ዓመት ይለኛል። ከ7 ወር አልቅሰዋል። ከ6 ቀን አያለሁ በመንፈሴ ተጽፎ አለቀስኩ። 30 ዓመት ሙሉ እንደዚህ ብለው ይጸልያሉ፣ ይናገራሉ። 30 ዓመት ሁሉ ጌታው ያለቀስኳል አይበቃም ወይ አሉ። ለ30 ዓመት አለቀሱ። 30 ዓመት ኢየሱስ ጌታ ነው። 30 ዓመት አይኔ አላየሁትም። 30 ዓመት አላየሁ እንዲሁ በለቅሶ ብቻ። መንፈስ ቅዱስ እንዴት ትሉታላችሁ? ይሄ መንፈስ ቅዱስ ምን ትሉታላችሁ? ቀን ወር ቀኑን ሰዓቱን መናገር የሚችል በኃይል አይደለም፣ በብርታት አይደለም። not by power, not my mental, by the spirit of Lord Jesus። በምን ያለ በመንፈስ ይበሉ እስቲ። አረ ሞቅ አርገ በመንፈሱ ነው በል እስቲ። የሰማይ አምላክ የእግዚአብሔር መንፈስ ማዘር ይሄ ሲወጣ አየሁኝ። ክብር ለእግዚአብሔር። ልጆች ላይ ሁሉ መስማማትና አንድነት ሲገባ አያለሁ። ኦጎኖስ ሲለባራዳጋሲ የመዳኒ ብቸኛ መንገድ የሆነ ላንተ ብቻ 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 ላንተ ብቻ